በዚህ ቪዲዮ ላይ ስለ ፊሜል ሪፕሮዳክቲቭ ሲስተም ወይም የሴት የወሊድ አባል አካላት እናያለን። ከዚህ በፊት እንዳየነው ልጅ እንዲጸነስ ከወንድ ስፐርም ሴል ያስፈልጋል እና ከሴት ደግሞ ኤግ ሴል ወይም ኦቨም ያስፈልጋል ብለናል። እነዚህም ሴክስ ሴልስ ወይም ጋሚትስ እንደሚባሉ አይተናል። በተጨማሪም የሜል ሪፕሮዳክቲቭ ሲስተምን ተመልክተናል። በሜል ሪፕሮዳክቲቭ ሲስተም ውስጥ ዋና የሚባለው ሪፕሮዳክቲቭ ኦርጋን ወይም ጎናድ ቴስቲስ እንደሆነ አይተናል እና በጣም ብዙ ስፐርም ሴሎች በቴስቲስ ውስጥ እንደሚመረቱም አይተናል። እንዲሁም ከኢጃኩሌሽን ሂደት በኋላ የሚወጣው የስፐርም ሴልና የተለያዩ ፍሉዶች ቅልቅል ወይም ሲመን ውስጥ በአማካይ እስከ 200 ሚሊዮን የስፐርም ሴሎች እንደሚገኙበት ተነጋግረን ነበረ። በሜል ሪፕሮዳክቲቭ ሲስተም እና በፊሜል ሪፕሮዳክቲቭ ሲስተም ውስጥ ብዙ ልዩነቶች አሉ። አንደኛው ልዩነት የሚመረቱት የሴክስ ሴል ብዛት ላይ ነው። እንዳየነው በሜል ሪፕሮዳክቲቭ ሲስተም ውስጥ በየቀኑ በጣም ብዙ በመቶ ሚሊዮን የሚሆኑ ስፐርም ሴሎች ይመረታሉ። በተቃራኒ ሴት ልጆች ሲወለዱ በህይወታቸው በሙሉ የሚኖራቸውን ኤግ ሴል ይዘው ነው የሚወለዱት። እናም ከፒውበርቲ በኋላ በወር አንድ እንቁላል ብቻ ነው ማቹር የሚያደርገው። ስለዚህ ከሴክሹዋል ኢንተርኮርስ በኋላ በሲመን ውስጥ የሚገኙት 200 ሚሊዮን በላይ የሆኑት ስፐርም ሴሎች ለአንድ ኤግ ሴል ነው የሚፎካከሩት። እናም ከ200 ሚሊዮን ስፐርም ሴሎች አንዱ ስፐርም ሴል ብቻ ነው እድለኛ ሆኖ ከአንዷን ኤግ ሴል ፈርቲላይዝ ማድረግ የሚችለው ወይንም መገናኘት የሚችለው። አይደንቅም? እዚህ የምታያቸው ምስሎች የፊሜል ሪፕሮዳክቲቭ ሲስተም ወይንም የሴት የወሊድ አባል አካላት ናቸው። በግራ በኩል ያለው ምስል የፊት ለፊት እይታው ሲሆን፣ በቀኝ በኩል ያለው ምስል ደግሞ የጎን እይታው ነው። የሪፕሮዳክቲቭ ሲስተም ዋንኛው ወይም ፕራይመሪ ኦርጋን ጎናድ ነው ብለናል። ጎናድ ውስጥ ነው ጋሚትስ የሚሰራው። በፊሜል ሪፕሮዳክቲቭ ሲስተም ውስጥ ጎናዳችን ኦቫሪ ይባላል። የአማርኛ ስሙ ደግሞ እንቁልጢ ነው እና የሚሰራው ጋሚት ደግሞ ኤግ ወይንም ኦቨም ይባላል። በእነዚህ ምስሎች ላይ ኦቫሪው እነዚህ ወይን ጠጅ ቀለም ያላቸው መዋቅሮች ናቸው። ሁለት ኦቫሪ ነው ያለው ፊሜል ሪፕሮዳክቲቭ ሲስተም ውስጥ። በፊት ለፊት እይታ ላይ ሁለቱም ኦቨሪዝ ይታያሉ። ያው ሁለት ሲሆኑ ኦቨሪዝ ነው የሚባሉት። በጎን እይታ ላይ ደግሞ አንድ ኦቫሪ ብቻ ነው የሚታየው። ኦቫሪውን ቀርበን ስንመለከት ደግሞ የተለያየ የመዳበር ሂደት ላይ ወይም ስቴጅስ ኦፍ ማቹሬሽን ላይ ያሉ ኤግ ሴሎች እናያለን። እናም ኦቫሪያን ፎሊክልስ ነው የሚባሉት። ቅድም እንደተናገርኩት አንድ ሴት ልጅ ስትወለድ የተወሰነ ኤክሴሎች ኖሯት ነው የምትወለደው። እነዚህ ኤክሴሎች ግን ኢማቹር ወይም ያልዳበሩ ናቸው። እቺ ልጅ በፒውበርቲ ወቅት ወይም ጉርምስና እድሜ ላይ በምደርስበት ጊዜ አንጎላ ውስጥ ያለው ፒቱተሪ ግላንድ ፎሊክል ስቲሙሌቲንግ ሆርሞን እና ሉቲናይዚንግ ሆርሞንን በመልቀቅ እነዚህ ሆርሞኖች ወደ ኦቫሪ ይመጡና የኤክሴል ማቹሬሽን እንዲጀምር ያደርጋሉ። በተጨማሪ ፕሮጀስትሮን እና ኤስትሮጂን የሚባሉ ሴክስ ሆርሞኖች ኦቫሪ አምርቶ እንዲያመነጭ ያደርጋሉ። የሴኮንደሪ ሴክሹዋል ካራክተሪስቲክስ ለውጦች የሚያስከስቱት እነዚህ ሴክስ ሆርሞኖች ናቸው። ታዲያ ሁሉም ኤግ ሴሎች አይደለም ማቹር የሚያደርጉት በአንድ ጊዜ። በአማካይ በወር አንድ ኤክሴል ብቻ ነው ማቹር አድርጎ ከኦቫሪ የሚወጣ ወይም የሚለቀቀው። ይህም ከኦቫሪ የመለቀቅ ሂደት ኦቪሌሽን ይባላል። አንድ ኤክሴል ወይም ኦቨም ከኦቪሌሽን በኋላ የሚገባበት ረዥም ቱቦ ወይም እዚህ ጋር የምታዩት ረዥሙ ቱቦ ፋሎፒያን ቱብ ይባላል። በአማርኛ የማህፀን ቱቦም ይባላል። ፋሎፒያን ቲዩብ ሁለት ሚና ነው የሚጫወተው። የመጀመሪያው መንቀሳቀስ የማይችለውን ኤክሴል ወይንም ኦቨምን ከኦቫሪ ተቀብሎ ወደ ዩትረስ ወይም ወደ ማህፀን ማድረስ ሲሆን፣ ሁለተኛው ተግባር ደግሞ ፈርቲላይዜሽን የሚከሰትበት ቦታ ሆኖ ያገለግላል። ማለትም ሴክሹዋል ኢንተርኮርስ ሲኖርና ስፐርም ሴሎች ሲመጡ ስፐርም ሴልና ኤክሴሉ በፋሎፒያን ቲዩብ ውስጥ ነው የሚገናኙት ወይም ፈርቲላይዜሽን የሚከሰተው። እዚህ ጋር እንደምታዩት ስፐርም ሴሎቹ ከዩትረስ ወደ ፋሎፒያን ቲዩብ እየዋኙ ይመጡና
ከኤክስሄል ጋር እዚ ፋሎፒያን ቲዩብ ጋር ይገናኛሉ ወይም ፈርቲላይዜሽን ይከሰታል። ይህ ፈርቲላይዝ የተደረገው ኤክስሄል ዛይጎት ይባላል እና ይህ ዛይጎት አሁን ከፋሎፒያን ቲዩብ ወደ ዩትረስ ወይም ወደ ማህፀን ይሄድና ወፍራም የሆነው የዩትረስ ግርግዳ ውስጥ ወይንም ኤንዶሜትሪያል ዎል ውስጥ ይቀበርና ዛይጎቱ አድጎ በአማካይ ከ40 ሳምንት በኋላ ህፃን ልጅ ይወለዳል። ኤክስሄሉን ፈርቲላይዝ ያደረገው ስፐርም ከየት ነው የመጣው ለሚለው ጥያቄ ደግሞ ወደ ታችኛው የሪፕሮዳክቲቭ ኦርጋኖቹን እንመልከት። እዚህ ጋር የምታዩት ቀጭን መንገድ የሚመስለው መዋቅር ቫጃይና ወይም ከረቤዛ ይባላል እና የቫጃይና ዋና ስራው ዩተረሱን ወይም ማህፀኑን ከውጭ ጋር ማገናኘት ነው። ማለትም የሜል ሴክስ ኦርጋን ወይም ፒነስን ተቀብሎ ስፐርም ሴሎችን ወስዶ ወደ ዩትረስ የሚያደርስበት ወይም ስፐርም ሴሎች የሚሄዱበት መንገድ ወይም የሚገቡበት መንገድ ነው ማለት ይቻላል። በዩትረስ እና በቫጃይና መሃል በር አለ። ይህ በር ሰርቪክስ ይባላል ወይም የማህፀን በር ይባላል። ቫጃይናው ለውጭ ክፍት ስለሆነ በውጭው በኩል የሴት ብልትን የሚመሰርቱ ወይም ቫልቫን የሚመሰርቱ የተለያዩ መዋቅሮች ይገኛሉ። እዚህ የምታዩት ትላልቅ ከንፈር የሚመስሉ የቆዳ ጥፋቶች ላቢያ መጆሪያ ይባላሉ እና በውስጥ በኩል ደግሞ አነስ ያሉ ጥፋቶች ደግሞ ላቢያ ማኖራ ይባላሉ። ላቢያ ማኖራዎቹ የሚገናኙበት ጫፍ ደግሞ ክሊቶሪስ ይባላል። ይህ ክሊቶሪስ በጣም ብዙ ነርቭ ያለውና እንደ ወንዶች ፒነስ በጣም ሴንሲቲቭ ነው። በተጨማሪ እዚህ ጋር ልብ እንድትሉ የምፈልገው ነገር በፊሜል ሪፕሮዳክቲቭ ሲስተም ውስጥ ከፊኛ ወይም ከብላደር እና ከቦይሽንት ወይም ከዩሬትራ ጋር ምንም አይነት ግንኙነት የለም። እዚህ ጋር ብላደሩ አለ እና ዩሬትራ አለ እዚህ ጋር። ስለዚህ ሽንት በዚህ በኩል ነው የሚወጣው። ሴቶች የሚሸኑት በዚህ በኩል ነው። እራሱን የቻለ መውጫና ቀዳዳ አለው። ከቫጃይና እና ከሪፕሮዳክቲቭ ሲስተሙ ጋር አይገናኙም። ነገር ግን በወንዶች ውስጥ ሜል ሪፕሮዳክቲቭ ሲስተም እና ዩሪናሪ ሲስተም ማለትም ብላደር እና ዩሬትራው የሚጋሩት አንድ መዋቅር ወይም ኦርጋን አለ። ያም ፒነስ ነው። ፒነስ ለሽንትም ለሲመንም መንገድ ወይንም መጓዣ ነው። እስኪ አንድ ጥያቄ ልጠይቃችሁ። ከሜል ሪፕሮዳክቲቭ ሲስተም እና ከፊሜል ሪፕሮዳክቲቭ ሲስተም ውስብስብ የሆነው የትኛው ኦርጋን ሲስተም ይመስላችኋል? ሜል ሪፕሮዳክቲቭ ሲስተም ነው ካላችሁ ተሳስታችኋል። ምክንያቱም ሜል ሪፕሮዳክቲቭ ሲስተም ስፐርም ሴልን አምርቶ ወደ ፊሜል ሪፕሮዳክቲቭ ሲስተም ያንን ስፐርም ሴል ማድረስ ነው ስራው። ነገር ግን ፊሜል ሪፕሮዳክቲቭ ሲስተም ኤክስሄልን ከማምረት ውጪ ፈርቲላይዝድ የሆነውን ኤክስሄል ወይንም ዛይጎት ተጸንሶ አድጎ ልጅም ይወለዳል ወይም ልጅ ይወልዳል አይደለም? ስለዚህ የፊሜል ሪፕሮዳክቲቭ ሲስተም ከሜል ሪፕሮዳክቲቭ ሲስተም የበለጠ የተወሳሰበ ነው። በማጠቃለል በፊሜል ሪፕሮዳክቲቭ ሲስተም ውስጥ ፕራይመሪ ኦርጋን ወይም ጎናዳችን ኦቫሪ ነው። ሁለት ኦቫሪዝ ይገኛሉ እና የኦቫሪው ተግባር ሴክስ ሆርሞኖች ፕሮጀስትሮን እና ኤስትሮጅን ማምረት፣ በተጨማሪም በውስጡ ያሉትን ኢማቹር ኤጎችን በወር አንዴ ማቹር እያደረገ መልቀቅ ወይም ኦቪሌሽን እንዲከሰት ማድረግ ነው። ከኦቪሌሽን በኋላ ኤክሴሉ በፋሎፒያን ቲዩብ ውስጥ ይጓዛል። ፋሎፒያን ቲዩብ ውስጥ ባለበት ጊዜ ነው ፈርቲላይዝ የሚደረገው ወይንም ከስፐርም ሴል ጋር ሊገናኝ የሚችለው። ይህ ፈርቲላይዝ የተደረገው ኤግ ደግሞ ዛይጎት ይባላል። ይህ ዛይጎት በፋሎፒያን ቱብ ከእንደገና ተጉዞ ወደ ዩትረስ ይገባል። ዩትረስ በሚገባበት ጊዜ የዩትረስ ግድግዳ ወይም ኤንድሮሜትሪየም ውስጥ ይቀበርና ብዙ ለውጦች ተከስቶና አድጎ በአማካይ ከ40 ሳምንት በኋላ የማህፀን በርን አልፎ ወይም በጣም የሚሰፋውን ማህፀን በር አልፎ በቫጃይና በኩል ይወለዳል። ቫጃይና ለስፐርም መግቢያ ሲሆን እና ለህፃን ልጅ መውጫ ነው። በተጨማሪ ጽንስ ከሌለ ማለትም ሴክሹዋል ኢንተርኮርስ ካልኖረ እና ኤክስሄሉ ፈርቲላይዝ ካልተደረገ ያ የሚሞተው ኤክስሄል እና የማይፈለገው የዩትረስ ግድግዳ ወይም ኤንድሮሜትሪየም ይፈርስና
ወር አበባ ወይም menstruation ሆኖ በቫጃይና በኩል ፈሶ ይወጣል። በሚቀጥለው ቪዲዮአችን ላይ ስለ menstruation ወይም ስለ ወር አበባ የበለጠ እናያለን።